ነበረ። ጋይስ እናንተ ታውቃላችሁ ልብስ ከሞተ እንስሳ እንደሚሰራ? እኔ አላውቅም ነበረ እና መስዱ ሚስጥር የተስፋዬን ጸጋ የህይወቴን ጸዳል የሰላሜን ዋጋ ያለኝ ማላጣው ከጅም አያመልጠኝ ለራሴው ጠበቃ እኔው ራ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት እያደረጋችሁ ሼር በማድረግ አሳድጉኝ አሳድጉኝ አሳድጉኝ። ግን ምን አስባችሁ ላይክ የማታረጉኝ? ላይክ አድርጉ። ዛሬ ደግሞ ይዤላችሁ የመጣሁት ነገር አለ። ምንድን ነው ማለት ነው? እንግዲህ እኛ ሴቶች የምንቆላላበት ልብስቲክ ማለት ነው። ልብስቲክ ባሉት ምን በሉት ልብስቲክ። ሜካፕ በነገራችን ላይ በጣም የምወደው ነገር ነው። ያው አሁን አረቤ ስለሆንኩ ስላልተመቸኝ እንጂ አሻንጉሊት መስዬ ነበር መወጣ። ስለዚህ ሜካፕ በጣም እወዳለሁ እና ስለ ሜካፕ ሳጠራ ያገኘሁትን ትምህርት ልንገራችሁ። ልብስቲክ ማለት ነው ቀይ ልብስቲክ ከምን እንደሚሰራ፣ ሐምራዎች ከንፈራችን የምንቀባቸው ቀለሞች ከምን እንደሚሰሩ ተመልከቱልኝ፣ ተመልከቱልኝ። ይህን ከዚህ የሚሰራውን ነው ከምንድን ነው የሚባሉት ኩንፍሳ ነው የሚባል በአረብኛ፣ ከሱ ነው ለካ የሚሰራው። እኔ እኮ አላቅም። አይ ጋይስ፣ አይ ጋይስ፣ ተጸጸትኩኝ ተጸጸትኩኝ። ከእንደዚህ የሚሰሩት ነው እኛ እኔ ስንቀባ የኖርኩት። ግን አሁንም ቢሆን እቀባለሁኝ፣ ምክንያቱም መቀባቴን አልተውም። እንኳን ከዚህ ከባብ ነው የሚሰራ ቢሉኝ ራሱ መቀባቴን አልተውም። ግን ያጸይፋል ወላሂ። ከሞተ ኮንፍሳ ነው የሚሰራ ሲሉኝ በጣም ነው የደነገጥኩኝ። ግን ላይክ ያላረጋችሁ ሰዎች ካላችሁ ላይክ አድርጉ፣ ላይክ አድርጉ፣ ሼርም አድርጉ። ልብስቲክ ለሚወዱ ሰዎች የልብስቲክ ፍላጎታቸው ሊዘጋ ይችላል። እንግዲህ ምንም ማድረግ አይቻልም። ግን የእኔ አልተዘጋም። ጊዜ አጥቼ ነው እንጂ አልተዘጋም። ግን ተጸየፍኩት። ብዙዎቹ ኧረ ልጄን አልስመውም እንግዲህ ልብስቲክ ተቀብቼው። ማይ ጋድ እውነት እንደዚህ መሆን አላውቅም እኮ። ልብስቲክ ተቀብታችሁ ህፃን ስትስሙ አሳስያ ይይዛል የሚባለው ለካ ከሞተ እንስሳ ስለሚሰራ ነው። እንስሳዎች እንስሳ ናቸው እነዚህ፣ ዞሮ ሰው አይደሉም። እና ሴቶች የምን ተሰማችሁ? የልብስቲክ ፍቅር ያለባችሁ ሰዎች ማለት ነው። ቁጥር አንድ እኔ፣ ሌሎችም ካላችሁ። አሁን የለኝም ግን እቀባለሁ። ያው ጊዜ የጊዜ ጥረት ነው። አሻንጉሊት ነበር መመስለው ወላሂ፣ ጽድት ያልኩ አሻንጉሊት መስዬ ነበሩ መውጣ። ያው እዛ አሁን ጊዜ ስለሌለ ነው እንጂ። እና ልብስቲክ የሚሰራ ከሞተ ኩንፍሳ ነው። ኩንፍሳ በኢትዮጵያ ምን እንደሚባል አላውቅም። ዞሮ ተዟዝሮ መሬት ላይ ከሚሄዱት ትንንሽ ከጥቃቅን እንትኖች አራዊቶች ነው የሞቱትን ላይ ነው የሚሰራ። ምክንያቱም ዘይታማ የሆኑና ቀለማቸው ቀይ ከለር ያላቸው ይኸው በምስሉ ላይ እንደምታዩቸው ማለት ነው፣ ከእንደሱ ነው የሚሰራ ተብሏል። እኔ በጣም ሳይ እውነት ከሆነ በጣም አንተ ይላል ያጸይፋል ማለት ነው። ግን እንግዲህ ምንም ማድረግ አይቻልም። እሺ፣ እና የእሱ ፍቅር ያለባችሁ ሰዎች እንግዲህ ወደኋላ ልትሉ ትችላላችሁ። ግን እኔ አልተውም። እና እኔ እንግዲህ እናንተ ተመራማሪዋ ማለት ነው ስመራመር እንደው ምን ስራ ባጣ ነው ብላችኋለሁኝ። መቼም የሱ ፍቅር ሊደፋኝ ስለሆነ ጋብቼ ስመራመር እንደዚህ መሆኑን አገኘሁት። ከሞተ እንስሳ ከኩንፍስ ነው የሚሰራ። ወዛማ ከሆኑ ከሞተ እንስሳዎች የቀይ ከለር ካላቸው ኩንፍሶች ልክ እንደዚህ በምስሉ እንደምታዩቸው ማለት ነው። ሳየው በጣም ተጸየፍኩኝ ማለት ነው። እጭ ግን ያው መቀባቴን አልተውም። ጊዜ ጥረት ነው እንጂ እንዴ፣ ለሴት ልጅ እኮ ያሳምራል። ቀይ ነገር በተለይ በጣም አሪፍ ነው። ቀይ ነገር ወዳለው፣ ቀይ ልብስቲክ፣ ቀይ ምናምን፣ ቀይ በቀይ እንደውም ያምር ነበረ። እና እንግዲህ ውዶች፣ እንግዲህ ልብስቲክ የሚሰራው ከሞተ እንስሳ ነው። እኔ ከባብ ነው ቢሉኝም አልተውም። አሳ ጎርጓሪ ዘንዶ ያውጣል እንደሚባለው ነገር ስመራመርላችሁ ይዤላችሁ ብቅ አልኩኝ ማለት ነው። ስለዚህ በጣም አሪፍ ነው። እና ደግሞ አንዳንዶቹ አረቦች ላይ ምናምን በጣም ይወዱታል ማለት ነው። በጣም በጣም ሀበሻ ጋር እንኳን ብዙም አይደለም የሚጠቀሙት፣ አለ ግን ብዙ አይደሉም። አረቦቹ ጋር ግን ትንሽ ትልቁ ሜካፕ ይጠቀማል አይደል እንዴ? እና አታክልት ላይ ሳይቀር መሳል ይወዳሉ እጃቸውም ስለማያር። ይቺ ሴት እንግዲህ በኢድጃኑ ላይ አውጣ እንዴት አድርጋ ምን የመሰለ የሴት ፊት ሳለች ማለት ነው። እውነት አድንቃታለሁ። እኔ ግን ባገኛትና ፊቴ ላይ ብታደርገው እና አንድ ሁለት ቪዲዮዎች እና ደግሞ ፎቶዎች ብነሳበት በጣም ደስ ባለኝ። ፎቶዎችን ወደ ፌስቡክ እመለቅበትና የፌስቡክ ፔጅን ማሳድግበትና እንዲሁም ደግሞ ቪዲዮዎችን ወደ ዩቱብ ጫና አድርጌ ዩቱቤን ባሳድግበት በጣም ደስ ይለኝ ነበረ። ግን ሴትዮቱን ላገኛት አልቻልኩም። የኛ ሰው የሚቀባባ የሚቁላላ ሰው ሁሉ ሀብታም ይመስለዋል። እና እንዲሁም ደግሞ በቃ ጸዳ ብሎ የሚወጣ ሰው በጣም ይወዳሉ።
ዳን አይከተሉም ብዙም አይደሉም። እና እንደዛ ሆኜ ወጥቼ ትንሽ ቻናሌን ባሳድግ ደስ ይለኝ ነበር፣ ግን አላገኘኋትም ልጅቱን። የምታውቀው ካላችሁ አፋልጉኝ እና እስኪ ተቀበይና ቻናሌን ከፍ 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 ላድርገው እላችኋለሁኝ፣ ውድ ሀገሬ ልጆች። እና እንግዲህ ልብስክ የምትቀቡ ሰዎች ሁሉ ከንፈራችሁ ላይ በተቀባችሁ ሰዓት ማስታወስ ያለባችሁ የሞተ እንስሳ እንደተቀባ ነው ማለት ነው። ከዛ ነው የሚሰራ። ያው እንግዲህ ካላመናችሁ ዝም ብላችሁ ተቀቡ። እኔ ግን አምኜውም ግን መቀባቴን አላቆምም። ሆ ሆ ሆ እንዴ! እና ይሄን ይመስላል። ላይክ ያላረጋችሁ ሰዎች አላችሁ፣ ላይክ አድርጉኝ፣ ሼር አድርጉ ለጓደኞቻችሁ። እንግዲህ ሼር አድርጉ። ያወቁትን ማሳወቅ ኃጢአት አይደለም። እኔ እናንተ እንዲሁ ደግሞ ተመራምሬ ደግሞ የማመጣውን ውጤት ደግሞ እነግራችኋለሁ። ላይክ አድርጉ። እሺ፣ ለማንኛውም እሺ፣ በሌላ ቪዲዮ እስካገኛችሁ ሰላም ሁኑልኝ። የዛሬ ቪዲዮ ይሄ ስለ ልብስቲክ እና ስለ ሜካፕ ነበር የሚያወራ። እንግዲህ ሜካፕ ልብስቲክ ከሞተ እንስሳ እንደሚሰራና ያው እሱ ነው እንግዲህ ያገኘሁት እና ያወቅሁትን ማሳወቅ ነው። ወላሂ እጀ መቼም አያርፍም። ስገባ ስወጣ እንደዛ ነው የሚል ሲል አገኘሁት እላችኋለሁ። ስለዚህ እስኪ ልንገራችሁ ብዬ ነው። እርማችሁን አውጡ ውዶች።